በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ የእግዚአብሔር ቤተ ክርስቲያን የሚል ነው። ሁለተኛውን ክፍል እግዚአብሔርን አጋዥ ቅዱስ መንፈሱን ገላጭ አድርገን እንጀምራለን። የሐዋርያት ሥራ ምዕራፍ 20 ቁጥር 28 እስከ 31 ያለውን በጸሎት መንፈስ ሆነን እናነባለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ረድተህናል፣ ጠብቀህናል፣ አጽናንተህናል፣ አረጋግተህናል፣ እስከ ዛሬ ድረስ አድርሰህናል። ጌታ ሆይ ምስጋና እናቀርብልሃለን። በቸርነትህ በምሕረትህ ታላቅነት ይህንን መንፈሳዊ ቤተሰብ ስለሰጠህን በአንተ መተዋወቅ፣ በአንተ መጣመር፣ በአንተ አንድ መሆን፣ ለአንተ መዘመር፣ ለአንተ መመስከርም ስላደልከን ክብር ምስጋና ለአንተ እናቀርብልሃለን። ተወዳጅ እግዚአብሔር ሆይ እኛ የአንተ ነን፣ አንተም የእኛ ነህና ውዴ እኔ ነው፣ እኔም የውዴ ነኝ ተብሎ እንደተጻፈ ይህንን ክብር ስላገኘን የእግዚአብሔር ቤተ ዘመዶች ስለሆንን በእውነት እናመሰግንሃለን። የተወደድክ አምላክ እግዚአብሔር ሆይ አንተ ትላንትም በስራ ላይ ነበርክ፣ ዛሬም እየሰራህ ነው፣ ነገም ትሰራለህ። የዛሬን ማንነታችንን ደግሞ አንተ እንድትሰራ ለነገ የሚተርፍ ደግሞ ለትውልድም በረከት የሚሆን ጥለን የምናልፍ ሰዎች እንድታደርገን አቤቱ እንማጸንሃለን። ታሪካችንን የቀደስክ እግዚአብሔር መጪው ዘመናችንን በስምህ ባርክልን። ዓይኖቻችንን ከእንባ እግሮቻችንን ከመሰናከል ሰውነታችንን ከኃጢአት ሞት አቤቱ አድን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የእግዚአብሔር ቤተ ክርስቲያን የሚል ነው። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የሹሞች፣ ቤተ ክርስቲያን የባለጠጎች፣ ቤተ ክርስቲያን የአገልጋዮችም አይደለችም። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የእግዚአብሔር መሆኗ ከገባን ከሰዎች ጋር ባሉን ሙግቶች ከቤተ ክርስቲያን አንርቅም። ቤተ ክርስቲያን የእግዚአብሔር መሆኗ ከገባን የእግዚአብሔር የሆነውን አለማስነካት ሰማዕትነት መሆኑ ይገባናል። ቤተ ክርስቲያን የእግዚአብሔር መሆኗ ካለፉት ዘመናት ይልቅ በዚህ ዘመን ሊተረክ፣ ሊነገር፣ ሊታወጅ ይገባዋል። ምክንያቱም በዚህ ዘመን ላይ ቤተ ክርስቲያንን እንደ ቅርጫ ስጋ ሊናጠቋት ያሰፈሰፉ ብዙዎች ናቸው። ፖለቲካው ወደ ራሱ ሊስባት ይፈልጋል። በልተው የማይጠግቡ የጅብ ሰርግ ያለባቸው እነርሱም ሊናጠቋት ይፈልጋሉ። የስልጣን ጥም ያላቸው ተረስተው መኖር የማይፈልጉ በቤተ ክርስቲያን በነጻ ዝና ማግኘት ይቻላል ብለው የመጡ ሰዎች አሉ። እነሱም ሊናጠቋት ይፈልጋሉ። በዚህ ሁሉ ውስጥ ጸንተን የምንቆመው ቤተ ክርስቲያን የእግዚአብሔር ናት ብለን ስናውጅ ብቻ ነው። ቤተ ክርስቲያን አካለ ወልድ ናት። ቤተ ክርስቲያን አካለ ቃል ናት። ቤተ ክርስቲያን አካለ ክርስቶስ ናት። የክርስቶስን አካል፣ የወልድን አካል፣
የቃልን አካል ላለማስነካት ሁላችንም ዘብልን ቆም ይገባናል። ቤተ ክርስቲያን ስንል የምእመናንና የአገልጋዮች ጥምረት ማለታችን ነው። ቤተ ክርስቲያንን ችላ ማለት ራስን ችላ ማለት ነው። ቤተ ክርስቲያንን መተው ማለት ራስን መተው ነው። ከቤተ ክርስቲያን መሰብሰብ ማለት ከሕይወት መጉደል ማለት ነው። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን በየዘመናቱ በተነሱ ሰዎችም የምትለካ አይደለችም። የቤተ ክርስቲያን መለኪያዋ መስራቿ የሆነው ጌታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያንን ሐዋርያትም አልመሰረቷትም። የቤተ ክርስቲያን መስራቹ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ቤተ ክርስቲያንን የመሰረታት በታላቅ አደጋ ውስጥ እያለፈ ሳለ ነው። በመስቀል ላይ የተመሰረተች ቤተ ክርስቲያን፣ መስቀል ትእምርቷ መለያዋ የሆነ ቤተ ክርስቲያን መስቀል ኑሮዋም ነው። እውነተኛይቱ ቤተ ክርስቲያን ከመከራ የተለየችበት ዘመን የለም። ክርስቶስን ለመምሰል የሚወዱ ሁሉ ይሰደዳሉ ተብሏል። ቤተ ክርስቲያን የእግዚአብሔር ናት። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ነው የሚለው። ምንም እንኳን የነቢያትና የሐዋርያት የሰማዕታት ደም ለቤተ ክርስቲያን እንደ ዘር ቢሆንም ቤተ ክርስቲያን ግን የተመሰረተችው በወልደ እግዚአብሔር በኢየሱስ ክርስቶስ ደም ነው። አምላካዊ ደም የፈሰሰላት ናት። ስለዚህ ቤተ ክርስቲያን ዋጋዋ ከፍ ያለ ነው። አንድ ሀገር የሚቆመው በደም ሰንሰለት በአጽም አጥር ነው። ለሀገራቸው መስዋዕት በሚሆኑ ወታደሮች ነው። ቤተ ክርስቲያን በክርስቶስ ደም ተመስርታ በሰማዕታት አጽም አጥርነት ተከብራ ትኖራለች። በእውነት ክርስቶስን የሚያምኑ ሁሉ ለመስዋዕትነት መሰቀቅ የለባቸው። አባቶቻችን የጸለዩት ጸሎትና የእኛ ጸሎት ክፍተት እያመጣ ነው። ከጳውሎስ ሐዋርያ ጀምሮ ማኅቶተ ቤተ ክርስቲያን ከሆነው ከጳውሎስ ጀምሮ ለሰማዕትነት አብቃን እያሉን የጸለዩት ክርስቶስን በሞቱ ልመስለው እመኛለሁ ነው ያለው። የቀደሙት ህለተ ወርቅን አይደለም የለመኑት፣ መስቀልን ነው። የቀደሙት የለመኑት በሰይፍ መከለልን እንጂ አንገት ሐብልን አልነበረም። የቀደሙት የለመኑት ዘውድን ሳይሆን የሾህ አክሊልን ነው። አዎ ቤተ ክርስቲያን በመስዋዕትነት የምትኖር ናት። ዛሬ ቤተ ክርስቲያን ተደፍራ ከሆነ መስዋዕትነትን መክፈል የፈሩ መሪዎች ገጥመዋታል ማለት ነው። ከእግዚአብሔር ይልቅ ምድራውያን ጠቢባንና ኃይለኞችን ያፈሩ መሪዎች ገጥመዋታል ማለት ነው። አዎ ቅጥሩ ሲጣስ፣ እምነቱ ሲበላሽ፣ ምእመናን ሲበተኑ፣ ነፍሳት ያለ ዋጋ ሲጠፉ ቤተ ክርስቲያን የእግዚአብሔር ናት ብሎ የሚያስብ የእግዚአብሔር ወገን ቢኖር ኖሮ ለዚህ ሁሉ ይቆጭ ነበረ። የፉክክር ቤት ሳይዘጋ ያድራል እንደሚባለው ቤተ ክርስቲያን የገሊና የገሊት ናት ተብላ ስለተፈረጀች ዛሬ ደጆቿ ክፍት ሆነዋል። ብዙ ዘመናት ታልፈዋል። መሰደድም ለካ መፈራት ነው። ያልፈራ አያሳድድም።
ብዙ ዘመናት አልፈዋል ቤተ ክርስቲያን በዚህ ዘመን በታላቅ ማይበል ውስጥ ያለበች ነው ያለችው ባፋቸው እግዚአብሔር አለ በሚሉና በልባቸው ሐሎተ እግዚአብሔርን በማይቀበሉ ሰዎች ቤተ ክርስቲያን እየተፈተነች ነው ያለችው መስቀሉን ባጌጡበት ሰዎችና ነገር ግን ኑሯቸው መስቀል አሸካሚ በሆኑ ሰዎች ቤተ ክርስቲያን እየተፈተነች ነው ያለችው የተነቀስነው ባንገታችን ያንጠለጠልነው በእጃችን ያዝነው መስቀል ዓለምን ለመካዳችን ምልክት መሆን አለበት መስቀል ኑሮ ነው ማንም ብርና ወርቅ ተሸክሞ የማይከተለኝ አላለም ማንም መስቀሉን ተሸክሞ የማይከተለኝ ያለው አዎ ክርስቶስን ለመከተል የመስቀል ወዳጅ መሆን ያስፈልጋል የሰደቃ ወዳጆች የገበታ ወዳጆች የመስቀሉ ባልንጀሮች መሆን አይችሉም በገዛ ደሙ የዋጃትን የገዛትን የተቤዣትን የራሱ ንብረት ያደረጋትን የኔ ባያላትን እግዚአብሔርን ቤተክርስቲያን ተጠብቋት ዘንድ ውድ ነገር ሁሉ ተበቃ ይፈልጋል ተጠብቋት ዘንድ ቤተክርስቲያን ማህበረ ምእመናን ተበቃ ያስፈልጋቸዋል ምእመናችን ሁለት ጊዜ በሸክም የሚመጣ ብዙ ነው ክርስትና ሊነሳ በሸክም ይመጣል መጨረሻ የሞተ ቀን ሊቀበር በሸክም ይመጣል አዎ ምእመናችንን መጠበቅ ያስፈልገናል ምእመናችንን መጎብኘት ያስፈልገናል ምእመናችንን የት ነው ያለው ማለት ያስፈልገናል ቤተ ክርስቲያን ጥበቃ የምትፈልግ የእግዚአብሔር መንጋ ናት መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ቤተ ክርስቲያንን ለመምራት የሚያስፈልገው ምድራዊ ዲግሪ አይደለም ቤተ ክርስቲያንን ለመምራት የሚያስፈልገው ምድራዊ ወገንተኝነትም አይደለም ቤተ ክርስቲያንን ለመምራት መስፈርቱ ሲመተ መንፈስ ቅዱስ ነው በእግዚአብሔር ርስት ላይ የሚሾመው እግዚአብሔር መንፈስ ቅዱስ ብቻ ነው እናንተን ጳጳሳት አድርጎ ለሾመባት ጳጳስ ማለት ጠባቂ ማለት ነው የመንጋው ጠባቂ የምእመናን ጠባቂ የአውራጃው አስተዳዳሪ ማለት ነው ለመንጋው ሁሉና ለራሳችሁ ተጠንቀቁ ሙሴ በምድረ በዳ ላይ የቀረው በሚያገለግላቸው ዘ ተሰናክሎ ነው ምእመናን በአገልጋዮች ተሰናከልን ይላሉ አገልጋዮችን በምእመናን እንዳይሰናከሉ መጠንቀቅ አለባቸው አንዳችን ላንዳችን በረከት እንጂ አንዳችን ላንዳችን እንቅፋት እንዳንሆን መጠንቀቅ ይገባል ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ አዎ ለመንጋው የሚራራ ለመንጋው የደከመ ብቻ ነው የከፈለውን ዋጋ ያውቃል ስሙን ከፍሏል ጤናውን ከፍሏል ክብሩን ከፍሏል ጊዜውን ከፍሏል ህይወቱን ከፍሏል ስለዚህ ለመንጋው ይራራል አገልጋይ መሆን ማለት በማያቋርጥ ምጥ ውስጥ ለማለፍ መፍቀድ ነው ያለ ምጥ እንዳልተወለድን ሁሉ ለእግዚአብሔር ቤት ያለ አገልጋዮች ጸሎትና ያለ አገልጋዮች ድካም አልተወለድንም እግዚአብሔር በሰው ይሰራል በሰው ከተደረገላቸው ሰዎች አንደኛዎቹ እኛ ነን ከረኞች ባሻገር ያሉ ግን የማይራሩ ጨካኞች ናቸው
دك مزامورتنم ودوها لاتشو يسبو زند يمنافقان علاماتشو دك مزمور مدرك ماسكتل ويم دغمو تكبو منور انداي مسلاچو تمهرتاچون كتقبلاچو بوهالا يتم لم بتلو ايچنقو علاماتشو يأونتن تمهرت مبرزنو علاماتشو سو يون بتكفل لب مشنيتنو اونتنيا الرينوش كين لعندك انسان هو لزلك ايتاو مؤمن هاني استمرالو كنترات فكر يمي ودو طول الدوش اونتنيا اغلق يوش نايفلقو كل النجار كماشي هونو طول الدوش اونتنيا اغلق يوش نايفلقو باونتنيا اغلق الوطوست يكونترات فكر يلم بزونا غير لوط انا لاباتنا انات لوطنا بمنفساوي عالم ميهونو اباتنا انات اي لوطم تماما نغرن ميناغرو سوج بمكاكلاچو اندي نسو اني اوقالهو بمصحف قدوسوس يمناغنياچو حواريوان ملائكتوش دبدابيوچ كسهتت تمهرتنا استماريوچ سلامتطبق يمناغرو ناچو او كالاوين نجستات سيفي لك بيتا كريستيانين ينك انكات يمنافق انت مرتنو سيفيات انك كراتن بيتا كريستيان نفاك الى ولد كفلاتال سلزي ماست انك اك هاواري او ياغل قلوتنو راسات شهون كسهت التمرت تبك ومالت ماس فرارات ما يدلم እኛን ብቻ ስሙን ማለትም አይደለም መንጋ ስለሆነን ነጣቂ ያለብን ስለዚህ 3 አመት ለሊትና ቀን በእንባ ያንዳንዳችሁን ከመገሰጽ እንዳላቋረጥኩ ያሰባችሁ ትጉ ዛሬ መስነፍ እንኳን ቢያምረን ተግተው ስላገለገሉን አገልጋዮች ድካም ብለን መበርታት አለብን እምንበረታው ለራሳችን ብለን ብቻ አይደለም ያገልጋዮች እንድካም በማሰብ እንበረታ ተለብን ዋጋ ተከፍሎልናል ክርስትና ዋጋ ያስከፍላል አገልግሎት ዋጋ ያስከፍላል ያገልጋዮቻችን እረፍት እንጂ መስቀል እንዳንሆን ማሰብ አለብን حيا بولدج تعرف على شبالات عقل جاو تشم بدك أما زامور توتشاتشو ما عرف إنها مدرسة على باتشو من فساوي بركات بمرك أتنو ميت على لفو من مرك يمي مرك ما ننتي في اللقال اندهو بيرقمون اندم ما يسراه اللو اندهو بيمرقون ما يسراه መመረቅ የሚመረቅ ተግባር የሚመረቅ ማንነትን ይሻል ሐዋርያው በእንባ ጭምር ነው ያገለገለው 3 አመት ያህል ነው ለተና ቀን የደከመላቸው አሁንም ያሳስቡታል እናት እስከ ሞት አንቀልባ ታወርድም ይባላል አገልጋይ እስኪ ሞት ድረስ አንቀልባ ያወርድም ሐዋርያው ቅዱስ ጳውሎስ የሚያገለግላቸው ኑሮ አድርጎ የኖረ ድንግል ሐዋርያ ነው መጽሐፍ ቅዱሳችንን ስናነብ ቤተክርስቲያን ከተገለጠችባቸው ምሳሌዎች አንዱ ብርሃን የሚል ነው ብርሃን ሁለት አይነት መልክ አለው አንደኛው የሚዳሰስ ነው አካላዊነት ነው ሁለተኛው ደግሞ ረቂቅነት ነው አምፖሉ ይዳሰሳል እሚረጨው ብርሃን ግን አይዳሰስም ቤተክርስቲያን የምትታይናት ቤተክርስቲያንም ማትታይናት ቤተክርስቲያን በመታየቷ ምድራዊ ቅርጽ ይታይባታል አደረጃጀት ይታይባታል መዋቅራዊነት ይታይባታል ማይታየው የእግዚአብሔር ጸጋ ማስተላለፊያ ምናት
ቤተ ክርስቲያን የእግዚአብሔር የጸጋው ቦይ ናት። በግላችን የማናገኛቸው መንፈሳዊ ጸጋዎች አሉ። ሰው በግሉ መጠመቅ አይችልም። ደሞ ለውሃ ብሎ እቤቱ ልጁን መንከር አይችልም። የቤተ ክርስቲያን ጸጋ ነው። ሰው በግሉ ከራት በኋላ መቁረብ አይችልም። የጌታ ራት ስለተባለ አንዳንድ ሰዎች እቤታቸው ከራት በኋላ ያስተናግዳሉ ሲባል ሰምቻለሁ። በቤተ ክርስቲያን ብቻ ነው ቅዱስ ቁርባን የሚፈጸመው። ቤተ ክርስቲያን የምትታይ ናት፣ የማይታይ ጸጋም መገኛ ናት። ለቤተ ክርስቲያን የተሰጠ ሁለተኛው ስያሜ እናንተ የምድር ጨው ናችሁ የሚል ነው። ጨው ግዙፍ ነገር ነው፣ ረቂቅ ጣዕም ግን አለው። ጨው ተጽዕኖ የሚያመጣ ነው። ቤተ ክርስቲያንም ባልጫው ዓለም ላይ ተጽዕኖ የምታመጣ ናት። ጨው ክብሩ ዋጋው ያለው በመልኩ እንዳይመስላችሁ ጣዕሙን ሲጠብቅ ነው። በልብሳችን፣ በጌጣችን፣ በመስቀል በመንቆጥቆጣችን ብቻ ወገኖቼ በዓለም ላይ ክብር እናገኛለን ብለን ማሰብ የለብንም። መስቀሉን መኖር ያስፈልጋል። በመስቀሉ ሰላምን፣ በመስቀሉ ጠብን መግደልን፣ በመስቀሉ እርቅ ማውረድን፣ በመስቀሉ ጦርነት ማቀዝቀዝን፣ በመስቀሉ ለፍትህ መጮህን፣ በመስቀሉ ለድሆች አቤት ማለትን፣ በመስቀሉ አፍ ለሌላቸው አፍ መሆንን መለማመድ ያስፈልገናል። አዎ ቤተ ክርስቲያን የእግዚአብሔር ናት። ያ ማለት እኔ የእግዚአብሔር ነኝ፣ እናንተ የእግዚአብሔር ናችሁ። ስለዚህ ማንም እንደፈለገው ሊያደርጋችሁ አይችልም። ዓለም እንደፈለጋት ልታደርጋችሁ አትችልም። ሥጋ እንደፈለገው ሊያደርጋችሁ አይችልም። ሰይጣን እንደፈለገው ሊያደርጋችሁ አይችልም። እናንተ የእግዚአብሔር ናችሁ። እኔ የእኔ ነኝ ብሎ መኖርና እኔ እግዚአብሔር ነኝ ብሎ መኖር እንደ ምስራቅና ምዕራብ ርዕዮተ ዓለም የማይጨባበጥ ነው። እኛ የእግዚአብሔር ነን። ይህ አካላችን ባለቤት አለው። ቀድሞ በመፍጠር ዋጋ የከፈለ ኋላ በደሙ ዋጋ የከፈለ ባለቤት አለው። በቤታችሁ ላሉ ንብረቶች ሁሉ በገንዘብ ገዝታችኋል። በደሙ የገዛን ግን መድኃኔዓለም ብቻ ነው። እናንተ ንብረትን የገዛችሁት፣ እርሱ ግን እኛነታችንን የገዛው። እኛ የእግዚአብሔር ነን። ቤተ ክርስቲያን የማን ናት? ቤተ ክርስቲያን የእግዚአብሔር ናት። እያኮረፍን የምንቀርባት አይደለችም። እየተበሳጨን የምንቀርባት አይደለችም። በገሌና በገሊት እየመዘንን የምንቀርባት አይደለችም። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን የእግዚአብሔር ብቻ እንዳይመስላችሁ፣ አካለ ክርስቶስ ናት። ሕመሟ ደስታዋ ሁሉ የሚሰማው አምላካዊ ወዳጅ አላት። ዛሬ ቤተ ክርስቲያን የአባወራ ቤት ያህል እንኳ ክብር ካላገኘች በእውነት ልናዝን ይገባል። እሚቆጭላት እሚቆረቆርላት የሌላት ሁና ከተገኘች ልናዝን ይገባናል። ሁሉም ሰው በቤቱ ስርዓት አለው። የቤተ ክርስቲያንን ስርዓት ግን ይቃወማል። በቤቱ ለምንጣፍ አረጋገጥ ስርዓት አለው። ለዕቃ ድርድር ስርዓት አለው። ለአነጋገር ስርዓት አለው። ለጸጥታ ስርዓት አለው። የቤተ ክርስቲያንን ስርዓት ግን ካላከበረ ቤተ ክርስቲያን የዘላለም ቤቱ ከጊዜያዊ ቤቱ አንሳለች ማለት ነው። አዎ ቤተ ክርስቲያን እኔ ነኝ። ቤተ ክርስቲያን ከግለሰቦች ጀመረች። ከዚያ ቤተ ክርስቲያን ቤተሰብ ሆነች። ከዚያ ማህበር ሆነች። ከዚያ ዓለም አቀፋዊ ሆነች። ከዚያ በኋላ በሰማይና በምድር ያለች ሆነች።
ቤተ ክርስቲያን ሁለት መልክ አላት። አንደኛው መልኳ የሚታይ አንደኛው መልኳ የማይታይ ነው። ቤተ ክርስቲያንን በሙሉ መልኳ ስናየው ከወገብ በላይ አይታይም። እሱ በሰማይ ያደሩ ተጋድሏቸውን የፈጸሙ ቅዱሳን ናቸው። ከወገብ መለስ ደግሞ ስንመለከት የሚታይ ነገር እናያለን፣ የሚንቀሳቀስ እግር እናያለን። እርሱ በምድር ላይ በተጋድሎ ያሉ ምዕመናን ናቸው። ጌታችን ኢየሱስ ክርስቶስ የሕያዋንና የሙታን ጌታ ነው። የሕያዋን በምድር ያሉ ምዕመናን፣ የሙታን ተጋድሏቸውን የፈጸሙ በእረፍተ ነፍስ ያሉ ቅዱሳን የእነሱ ሁሉ ጌታ ነው። በሰማይና በምድር ያለችውን ቤተ ክርስቲያን የሚያገናኝ ራሱ ክርስቶስ ነው። እኔ ራስ ነኝ ያለው አዎ፣ እግዚአብሔር እረኛ ተብሏል። አገልጋዮች ምን ተብለዋል? እረኛ ተብለዋል። የእግዚአብሔር ቸርነቱ የሚደንቅ ነው። የክርስቶስ ጸጋው የሚደንቅ ነው። ስሙን ሁሉ ለእኛ ሰጥቶናል። ዝም ብላችሁ አዲስ ኪዳንን እንኳ ብታገላብጡ ክርስቶስ በግ ተብሏል፣ እኛ በጎች ተብለናል። እኔ የዓለም ብርሃን ነኝ አለ፣ እናንተ የዓለም ብርሃን ናችሁ አለ። እኔ ካህን ነኝ አለ፣ እናንተ ካህናት ናችሁ አለ። እርሱ ነቢይ ተባለ፣ እኛን ነቢያት አሰኘ። እርሱ ሐዋርያ ተባለ፣ እኛ ሐዋርያት ተባለ። እርሱ የማዕዘን ራስ ድንጋይ ተባለ፣ እኛ ሕያዋን ድንጋዮች ተባለን። እርሱ እረኛ ተባለ፣ እኛ እረኞች ተባለን። ክርስቶስ ተብሎ እኛን ክርስቲያን፣ ወልደ እግዚአብሔር ተብሎ ውሉደ እግዚአብሔር አሰኝቶናል። ክብር ምስጋና ለእርሱ ይሁን። ስሙ ብዙ ነው፣ ብዙ ስም ለእኛ ትቶልናል። ወላጆቻችን ሁሉ ስም አወጡልን፣ እርሱ ግን ስሙን ሰጠን። ወላጆቻችን ሁሉ ዋጋ ከፈሉልን፣ እርሱ ግን ነፍሱን ስለ እኛ አሳልፎ ሰጠ። አዎ እግዚአብሔር እረኛዬ ነው ተብሏል። እረኛው እግዚአብሔር እረኞችን ሹሟል። የእኛ የመጨረሻ የንቀት ስድባችን ይሄ እረኛ የሚል ነው። እረኛ ግን እግዚአብሔር ነው። እረኛ ብሎ መሳደብ እግዚአብሔርን መሳደብ ነው። እግዚአብሔር የንቀት የሚመስሉ ስሞችን ሁሉ የኔ ብሎ ወስዷቸዋል። እግዚአብሔር ከተናቁት ጋር ይኖራል። ከእግዚአብሔር ጋር ለመሆን የምትፈልጉ ከሆነ የዓለምን ክብር ሽሹ። ዓለም ሆ ከሚላቸው ጋር እግዚአብሔር የለም። እግዚአብሔር ከተረሱት፣ እግዚአብሔር ከተናቁት፣ እግዚአብሔር ከተገለሉት፣ እግዚአብሔር ከስም የለሾች ጋር ነው። በወርቅ ከማይደምቁ የስም ዘርፍ ከሌላቸው አንዳንድ ስሞች ሲጠሩ ውሃ እየጠጣችሁ ነው። አረዛዘሙ ረጅም ስም ከሌላቸው ጋር ነው እግዚአብሔር። ነጠላ ስም ካላቸው ከረኞች ጋር ነው እግዚአብሔር። ለዚህ ነው ልደቱን መቅደስ ትቶ በረት አደረገው፣ መገለጡን ለካህናት ሳይሆን ለእረኞች አደረገው። ክብር ምስጋና ለእርሱ ይሁን። እርሱ የድሆች ቤዛ ነው። የድሆች ቤዛ ነው። ቤተ ክርስቲያንም የድሆች እናት መሆን ይገባታል። የድሆች መጠጊያ እያልን እንዘምራለን አይደለም? ቤተ ክርስቲያን የድሆች መጠጊያ መሆን አለባት። ስለዚህ ቤተ ክርስቲያን የድሆች መጠጊያ፣ ራሷን ክርስቶስን የምትመስል መሆን አለባት። ይሄ ማለት ምን ማለት ነው? ቤተ ክርስቲያን ስንሄድ ድሆቹ ከአጥር ውጭ ነው ያሉት። ድሆቻችንን መድረክ ላይ አስቀምጠን እነርሱን እያበላን እነሱ ስብሐተ እግዚአብሔር እንዲያደርሱ እያደረግን ማስተናገድ አለብን። አዎ ወገኖቼ፣ እርሱ የድሆች ቤዛ ነው። የድሆች ቤዛ ነው። ዛሬም የሚራቡ ዛሬም በእሳት የሚገረፉ
زاريم مرير بوهن بسوا أجزازي تيازو دوش ناتشو السوية دوش بيزانو مصاف كدوسن سنانة بتحال الله سوو تشلو رنجا نبرو أبراهام رنجا نبرة إسحاق رنجا نبرة يعقوب رنجا نبرة موسى رنجا نبرة داويد رنجا نبرة آموس رنجا نبرة كبر مسكانا لغزيابير يهون آموس اندوم لام تباكي نبرة لام تباكي نبرة لغزيابير بنزي وست يزمنات المستير قلتوال لغزيابير امي وداد جاتشو بسراتشو تلك النتائج اللو بتسطاتشو سرالي تاماي بموناتشو يكزيابير مسفرتو تاماي نتنو تامان يبغى رنجان اغزيابير تامان يهزب رنجان درغوال داويت سلبه غوچو كان بسانا كدفغارا اميتنا نك نبرا اما هزبين بساتوال اغزيابير اربع امت بسرائيل لان اغسو اغزيابير بمن اندميغ مجمنا نوكن بيت هترارغاچنن ومبر اصداداچنن اغزيابير ايتو لتلق نغري مرتنال እግዚአብሔር በተሰጠን ነገር ላይ ያለንን ታማኝነት ደስተኛነት ልበ ሙሉነት ይሄ አገልግሎቴ ነው ማለትን እግዚአብሔር ይመለከታል ሳህን አጣቢዋ ነች የምግብ ቤቱን ሳህን ሁሉ ጊዜ ታጥባለች ከማጠቢያው በላይ በዚህ ስፍራ ላይ በየቀኑ የተቀደሰ አገልግሎት ይሰጣል ብላ ልትፋለች ሷ በደንብ ካላጠበችው ብዙ ሰው በበሽታ ይለከፋል ባንዱ መታመም መላው ቤተሰብ ይታመማል በታማኝነት ሳህን ማጠብ አገልግሎት ነው አገልግሎት መድረክ ላይ ብቻ አይደለም አገልግሎት በተሰጠን ነገር ታማኝ መሆን ነው ሰኞ ሰኞ ጥቁር ሰኞ የምትሉ ስንቶቻችሁ ናችሁ እንደ ሰኞ ብርሃን አለ ወይ ወደ ስራ ከመሄድ የበለጠ ምን ብርሃን አለ አው እግዚአብሔር ያስበን ወገኖቼ የትኛውም አጉራሽ መንግስት ቢመጣ ሰነፍስ ባይለወጥም አይድንም የትኛው ምርዳታ ሰነፍን ከፋ ያደርገው ምክንያቱም እኛን ከተስማማን ሞት የማንም ቆራጥነት ሊያወጣን አይችልም እግዚአብሔር እንኳን የሚያድነን አስፈቅዶ ነው እግዚአብሔር እንኳን የሚያድነን አስፈቅዶ ነው በተሰጠን ነገር ላይ ደስተኞች እንሁን ያ የአሜሪካ የጥቁሮች መብት ታጋይ ማርቲን ሉተር ኪንግ ጎዳናውን ስታጸዱ የእግዚአብሔር መላእክት እንደሚያዩዋችሁናችሁ አጽዱ አለ። ነኛ ጥቁሮች ከተማውን የሚያጥቡ የሚያጸዱ እድሌ ይሄ ነው ይያሉ የሚመረሩ አው ወገኖቼ በስራ እጆቻችሁ ከሻከሩ ልቦቻችሁ ለስላሳ ይሆናሉ። የማይሰሩ እጆች ለስላስሎች ናቸው ልባቸው ግን ሸካራ ነው ሰውና ሰው ሲያላትሙ የሚውሉ እጆቻቸው ለስላስሎች ናቸው እግዚአብሔር ስራ የሚባል ትልቅ ረፍትን ይሰጣል እምትሰሩት ብታጡ ከራስ ጸጉራችሁ እስከ ግር ጥፍራችሁ ራሳችሁ ለራሳችሁ ስራ ናችሁ ጸጉር ማበጠሩም ስራ ነው ፊት መታጠቡም ስራ ነው ترس ما ورشوم سرا نو سرا نغزيابير يا ايمرو معرفيا تلك مزنانيا ارغوني ستن بتسطن تاماني نون غزيابير رنيوچن لمن مرتا يازنالو كنسسات غارا يميولو غراموش ناتشو تقورقاري ناتشو يقورقورالو እንዴት አውሬ ይነጥቀዋል ይላሉ አንደበት ለሌለው እንስሳ ጉልበት ለሌለው እንስሳ አንደበትም ጉልበትም ይሆናሉ ሰው ተቆርቋሪ የሆኑ ሰዎች እድሜያቸው ረጅም ነው ዝም ብላችሁ የዓለምን ታሪክ ተመልከቱ ለሰው ተቆርቋሪ የሆኑ
ይሄ ልክ ነው ይሄ ልክ አይደለም እያሉ ብይን የሚሰጡ ፈሪ የሞት እነሱ ይበረክታሉ። ፈሪ ሞትን ቢሸሸውም በጊዜ ነው የሚያገኘው። አዎ ወገኖቼ የተፈጠርነው ለፍትህ ነው። የተፈጠርነው ደካማው ሲጠቃ አጥቂውን ልክ አይደለም እንድንልም ነው። የማይቀረውን ሞት የክብር ሞት ማድረግ መታደል ነው። እግዚአብሔር እረኞችን መረጠ፣ እኛም መንጋ ተብለናል። እንግዲህ እረኛ ጠፋ ሲባል በግስ አለ ወይ ብለን በእውነት መጠየቅ አለብን። እውነተኛ በጎች ካሉ እውነተኛ እረኞች ይነሳሉ። ትንሽ ስለ መንጋ ጠባይ ትንሽ ለማየት እንሞክር ወገኖቼ። እግዚአብሔር አጠገባችን ያሉ ሰዎችን ለትምህርት ነው ያስቀመጣቸው። ከዛ ባሻገር እንስሳቱም እጽዋቱም መማሪያዎቻችን ናቸው። አነባበቡን ካወክበት ሰው ሁሉ መጽሐፍ ነው ይባላል። ከሰው ሁሉ እንማራለን። ነፃ ሰው የለም፣ እማይሰጥ ሰው የለም፣ እማይሰጥ ድሃ ሰው፣ እማይቀበል ባለጠጋ ሰው የለም። እግዚአብሔር እንስሳትንና እጽዋትን የማስተማሪያ ቁሳቁሶች አድርጎ አስቀምጦልናል። ተዳሳሽ ትምህርት ቤት አድርጎልናል። ኢዮብ ብዙ ጥያቄ ነበረው። እግዚአብሔርን ባገኘው እንዲህ ይለው ነበር የሚል ሰው ነበረ። እግዚአብሔር ግን የኢዮብን የዘመናት የኢዮብን ውስብስብ ጥያቄ የኢዮብን ሐዘን ደም ያረገዘ ጥያቄ የመለሰው በምድር አራዊት ነው። ጥያቄዎቻችን ትልቅ ይመስሉናል። እግዚአብሔር ግን በሚዳቆ ነው የመለሰለት። ታውቃታለህ ሚዳቆ? ተንበርክካ ስታመጥ አዋላጅ የለ፣ ነርስ የለ፣ በሰላም ስትገላገል ማን ነው ማህፀኗን የሚፈታ? ማን ነው ትብቱን የሚቆርጥላት? እኔ ከአንተ ጋር እነጋገር ዘንድ አልችልም አለ። ጥያቄዎቻችን ትልቅ መላእክትን እንደው የሚያስረግድ ይመስለናል። ትልቁ እግዚአብሔር ፊት ችግራችን ትንሽ ነው። ችግራችንን እኛ ስለምንይዘው ነው ትልቅ የሚመስለን። ሕያው እግዚአብሔር ፊት ትልቁ ጌታ ፊት ስናቀርበው ችግራችን ትንሽ ነው። ለዚህ ነው አንድ አባት ምን አሉ? ለእግዚአብሔር የችግርህን ትልቅነት አትንገረው፣ ለችግርህ የእግዚአብሔርን ትልቅነት ንገረው። አዎ እንስሳትን እጽዋትን መውደድ ወገኖቼ የእግዚአብሔርን ትምህርት ቤት መውደድ ነው። እዛ ውስጥ የምናገኘው ነገር አለ። እስቲ ስለ መንጋ ባህሪ እናንሳ። መንጋ የመጀመሪያው ገራምነት ይታይበታል። እንስሳት ሁሉ ስትመለከቱ፣ በጎችን ተመልከቱ፣ ላሞችን ተመልከቱ፣ ፊታቸው ላይ ገራምነትን ነው የምታዩት። ፊታቸው ላይ ገራምነት ይነበባል። ሰላም ይሰማችኋል ስታያቸው። ውስብስብ ነገር፣ ክፋት ነገር አይታይባቸው። እግዚአብሔር መንጋዎችም ገራም መሆን አለባቸው። ክርስቲያን ገራም መሆን አለበት። ባነጋገሩ ገራም መሆን አለበት። ባኗኗሩ ገራም መሆን አለበት። እንደ ማቅ የሚኮሰኩስ እንደ ቆንጥር የሚዘነጥል መሆን የለበትም። ክርስቲያን ገራም መሆን አለበት። ገራገር ሰው ለገጠሬው እንዳይመስላችሁ፣ ለአማኝ ነው። ዛሬ ገራምነት ሳይቀር የወደቀበት ዘመን ነው። ሁሉ ሰው ብልጥ ነው። ሁሉ ሰው አውቃለሁ ባይ ነው። ሁሉ ሰው አታልላለሁ እንጂ እታልላለሁም ማይል ነው። ገራምነት ማጣት ማለት ይሄ ነው። ሁለተኛ የእግዚአብሔር መንጋ ወይም የመንጋ ባህሪ ምንድን ነው? ተገዥነት ነው። ሰውን ስትመለከቱት በሁለት እግሩ ቆሞ የሚሄድ ነው። ቀና ብሎ ነው የሚሄደው። በአራት እግራቸው የሚሄዱ እንስሳት ግን መሬት መሬት እያዩ ነው የሚሄዱት። ይሄ ምንድን ነው የሚያስገነዝበን ነገር? ታዛዥነትን ነው።
ተገዥነትን እግዚአብሔር መንጋ የእግዚአብሔር ሰዎች የመገዛት መንፈስ አላቸው ገራራ አይደሉም እንደ ብረት ቀጥ ብለው የቆሙ አይደሉም ተቆታን ናቸው ማንንም መስቀሌን ተሸክሞ አይደለም የሚለው ለመሸከም መጀመሪያ ጎንበስ ማለት ያስፈልጋል የክርስቶስን መስቀል ለመሸከም ቀዳሚው ነገር ትሁት መሆን ነው ለትሁታን መስቀል ከባድ ነው ለትሁታን መስቀል ቀላል ነው ቀናላሉ ትዕቢት ለያዛቸው ግን መስቀል ከባድ ነው ተገዥነት እሺ ባይነት ይሄ መንጋ ጠባይ ነው ሶስተኛ ትህትና ነው ትህትና ምንድነው አፈር የመሆንን ልክ ማወቅ ነው ትህትና ራስን ማወቅ ነው ትዕቢት ራስን አለማወቅ ነው ራሳችንን በርግጥ سنረዳው ትሁታን እንሆናለን እኔ የዋ በልቤም ትሁት ነኝ በልቤም ነው ያለው ምክንያቱም በአንገት ብዙ ትሁታን ስላሉ ትህትና አንገትን ስብር ማድረግ እግርን ሽብርክ ማድረግ አይደለም መልመጥመጥ አይደለም እውነተኛ ትህትና የልብ ነው የልብ ነው እንጂ በሆቴል እኮ አስተናጋጁ ዘንድ ብዙ አይነት ትህትና ታያላችሁ የልምምድ ትህትናዎች የስልጣና ትህትናዎች የቲፕ ትህትናዎች አሉ እሱ አይደለም እውነተኛ ትህትና ለሌላው መቆረስ ነው እውነተኛ ትህትና ሞትን ያሰቡ መኖር ነው እሚገለው ሰው ሁሉ እሞታለሁ እኮ አይልም እንዴት ገዳይ ይገላል እንዴት ሟች ይገላል እንዴት ሟች ይገላል ትሁት አለመሆን ነው አራተኛ የመንጋ ጠባይ ሰራተኝነት ነው እንስሳት ትጉ ሰራተኞች ናቸው ውሻ በነጻ አይደለም ደሞዝ የሚበላው ሌት በሙሉ ጠብቆ ነው በሬ ቀኑን ሙሉ አርሶ ነው ላም ወተቷን ለሚያድጉ ህፃናት ሰጣ ነው ሰራተኝነት ይታይባቸዋል እግዚአብሔር ሰዎች እግዚአብሔር መንጋም ለሚኖሩበት ምድርና ለሚኖሩባት ቤተክርስቲያን አስተዋጽኦ ሊኖራቸው ይገባል አምስተኛ ባላደራነት መንጋ ባላደራ መሆን ይገባዋል አይታችሁ ከሆነ ከብቶች በመንገዳቸው ላይ ብዙ በረቶች አሉ አንዱም ከጎራ ይሉ ቤታቸውን ያውቃሉ በሬ ገዡን ቤት አይደለም ቢለው አህያም የጌታውን ጋጣ አወቀኩ ነው ቢለው እስራኤል ግን አላወቀም የእግዚአብሔር መንጋ በረቱ የት እንደሆነ ያውቀዋል ቤተክርስቲያኑ ማን እንደሆነች ያውቀዋል አገልጋዮቹ ማን እንደሆነ ያውቃል ከእንስሳት ማነስ የለብንም ዘበኛ ይታለላል በተለያየ መንገድ ውሻ ይታለላል ዛሬ በሰለጠነው ዓለም ኤርፖርቶች ላይ ከማሽኑ ከሰው ምልክ ውሾች ታማኝ ሆነው እየመረመሩ ነው ያሉት የተሰጣቸውን ብቻ ነው የሚይዙት ባለ አደራነት ሁልጊዜ በስፍራችን ለመገኘት እግዚአብሔር በእውነት ያግዘን አሜን ያደራነት ስሜት እየጣልን ነው ያለነው ወገኖቼ እየጣልን ያለነው ዝም ብላችሁ ሲያስቡ እንደ አደራ ብላችሁ አደራ ሰጣችሁት እምትሄዱት ሰው አለ ወይ? ለአደራነት የሚበቁ ሰዎች እለት እለት እየቀነሱ ነው። ይሄ ማለት አማኝ ቀንሷል ማለት ነው። ስድስተኛ መንጋ ከበረት አይናወጥም። መንጋ ከበረት አይናወጥም። አማኝም ከእግዚአብሔር ቤት አይናወጥም። ዛፍ የሚያድገው የተተከለበት ቦታ ነው። በተተከለበት ያድጋል ያፈራል ሁሉ ጊዜ እየተነቀለ ሌላ ቦታ የሚተከል ከሆነ ይደርቃል ማለት ላይ ሰባተኛ መንጋ ለኔ አለ ማለት ይታይበታል
በጎች መጨረሻ ላይ ምንድነው የሚሆኑት? ይሰዋሉ። እኛ እንድንጠግብ እነሱ ይሞታሉ። ላሟን በልታ ጡቷን ትሰጣለች። የኔ አለ ማለት ከወገናቸው በጎች የአንዱንም ስጋ ይበሉ መስጠት ብቻ ነው። ላምም ወተቷን ጠጥተው አታውቅም፣ መስጠት ብቻ ነው። በመንጋ ላይ ምን ይታያል ካላችሁ የእግዚአብሔር ለጋስነት ይታያል። ፍጥረት ሁሉ የእግዚአብሔርን ለጋስነት ያንጸባርቃል። ፍራፍሬውን ስትመለከት ተንዠርግጎ ብሉኝ ብሉኝ ነው የሚለው፣ የእግዚአብሔር ለጋስነት ማሳያ ነው። እንስሳቱ ሁሉ ይነዳሉ ለእኛ መስዋዕት፣ ለእኛ መብል ለመሆን። ይሄ ለእኔ ያለ ማለት ነው። የእግዚአብሔርን ለጋስነት ያብራራሉ። የእግዚአብሔርን ለጋስነት ውጦ የተቀመጠ ሰው ብቻ ነው የእግዚአብሔር መንጋ ክርስቶስ በደሙ የዋጃት ናት። መንጋ ተብለን ተሰደብን የሚሉ ሰዎች አሉ። የት ይገኛል መንጋ? እኮ የእግዚአብሔር ንብረት ነው። መንጋ እኮ ጳጳሳት የተሾሙበት ነው። መንጋ እኮ ክርስቶስ የሞተለት ነው። ስድብ የሚመስሉን ነገሮች ክብር ናቸው ወገኖቼ። አለማወቅ ግን የክብር ስሙ የውርደት ስም ይመስለዋል። እኛ የእግዚአብሔር መንጋ ነን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሚቀጥለው ጊዜ የእረኛን ጠባይ እናያለን። 30 የእረኛ ጠባይን እናያለን። በዚያ ውስጥ አገልጋዮች የሆንን ራሳችንን እንድናይ፣ መንጋም የሆነ ደግሞ ራሱን እንዲያይ እግዚአብሔር መንፈስ ቅዱስ ያስተምረናል። ክብር ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ። ክብርም ምስጋናም በማደሪያ ለአንተ ይሁን። እንደ ቸርነትህ እንደ ምሕረትህ ታላቅነት ሰርከህ ብስት አድርገህ ስላሰናዳህልን ቃልህ ጌታ ሆይ ተመስገን። ጌታ ሆይ አሁንም አንተን እናውቅህ ዘንድ እንረዳህ ዘንድ እናሰላስልህ እናዜምህ እንቀኝልህ እናወድስህ ዘንድ ጸጋህን አብዛልን። ጌታ እግዚአብሔር እውነተኛ መንጋዎች አድርገን አንተን የምንፈራ ለአንተ የምንታዘዝ ጌታ ሆይ ትእዛዝ የምናከብር ትእዛዝ የምንቀበል የምንገዛ እስከ መስዋዕትነት የምንጨክል ለእኔ የማንል እውነተኛ የአንተ መንጋዎች እንድታደርገን እንማጸናለን። ሰላማዊ ዘመን እዘዝልን። አገሩን ከጥፋት ህዝቡን ከመከራ ሰውርልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።